ሃይ እንዴት ናችሁ? ደህና ናችሁ? ዛሬ ወጣ ብያለሁኝና ልብስ ለመግዛት ነው የወጣሁት። ቀሚስ ማለት ነውና የተለየ ቀሚስ እንደዚህ በመፈልግበት ሰዓት እዚህ ሱቅ እመጣለሁ። ሃውስ ኦፍ ለንደን ይባላል ቲቪ። በጣም ቆንጆ ሱቅ ነው። በተለይ ደግሞ እንደዚህ ቅርጽን የሚያሳምር አይነት የምትፈልጉ ሴቶች ይሄ በጣም ቆንጆ ሱቅ ነው። ለንደን ወደ ኢስት ለንደን ዌስት ፊልድ የሚባል አካባቢ ነው ያለው፣ እዚህ ላላችሁት ማለት ነው። ለሌላችሁት ደግሞ ኦንላይን መግዛት ትችላላችሁ። ስለዚህ እንደዚህ የተለየ እራት ሳስብ ወይ የተለየ ነገር ሲኖራችሁ ማለት ነው፣ ወይ አንቨርሰሪ ወይ የተለየ ነገር ሲኖራችሁ ይሄ ቤት በጣም ቆንጆ ቤት ነው። ለንደን ቦርን የሆነ ዲዛይነር ነውና እኔ ልነግራችሁ አልችልም። ልብሳቸውን በጣም እወዳለሁ። ከዚህ በፊት የተወሰነ ልብሶችን ገዝቻለሁ። ኳሊቲነቱ ምነቱን ልነግራችሁ አልችልም። አላለ እንዴት ነው የሆነ ቀሚስ ገዝታችሁ ለሁል ጊዜ የምታስቡት ነገር፣ በቃ የፎር ኤቨር የሆነ ቀሚስ ነው። እና ለዚህ ነው ይሄን ቤት የምወደው። ሁሌ አልመጣም፣ ግን እንደዚህ አልፎ አልፎ ሲኖረኝ እመጣለሁ። እና እስኪ አብራችሁኝ አማርጡኝ ብዬ ነው የመጣሁት። ዛሬ የለበስኩትን አሳያችኋለሁ። ይኸውላችሁ ዛሬ የለበስኩት የቢጃማ ስታይል ነው፣ ስሊፒንግ ድሬስ። መቼም ቢታያችሁ አይታያችሁ እንጂ ይኸውላችሁ የዛሬ 3 አመት 4 አመት ነበር ስታይሉ የመጣው። እና ስታይሉ ሲመጣ ከዛራ ነበር የገዛሁት። ይኸውላችሁ እና እስካሁን ደስ ይውላችሁ፣ ኳሊቲነቱ እንዴት ያምራል መሰላችሁ። ይሄ ስታይል ስፕሪንግ ሳመር ብዬ በፒንክ አሳይቻችሁ ነበርና ስቲል እስካሁን ድረስ መልበስ የምንችለው አይነት ስታይል ነውና፣ ኮስ ደግሞ ይውላችሁ ኮት አድርጌያለሁ። ጫማ ደግሞ ጀስት ኖርማል ቡትስ አድርጌያለሁ። ለምን ወክ አለው ትንሽ ከካር ፓርክ ማለት ነው። እና ይውላችሁ አብራችሁኝ ሂዱ፣ አብራችሁ እንድትመርጡልኝ ነው ዛሬ እንትን ያልኩት። እስኪ አብረን ሂድ። ይውላችሁ እዛ ነው ያለሁት፣ ሃውስ ኦፍ ሲቪ ለንደን ይባላል። እዚህ ላላችሁት ከሼሩ ወጣ ብላችሁ ይኸውላችሁ አጠገቡ ኬ ማክስ ምናምን አለ። ስለዚህ እዚህ ነው እንግዲህ፣ አብረን እንግባ። በስመ አብ በስንት ጊዜ መግባቴ ነው። ኮንሰንትሬት የማደርገው ቀሚስ ነው። ቆንጆ ቆንጆ ቀሚስ አላቸው።
Hi guys, you are not too busy. You know, I'm going to show you a brown brown marichal. You know, I'm going to show you a brown marichal. ባጋቾን በጣም አሪፍ ነው ባለፈው ፒንክ ነበር ዛሬ ደግሞ የሆነ ግሬ ነው እና ልብሳቸው እንዳያችሁት ቆንጆ ቆንጆ ልብስ አላቸው እዚህ ያላችሁ ድቦበኛቸው ብትራቸው አሪፍ ነው እዚህ ሌላችሁ ደግሞ ኦንላይን ላይ ቼክ አርጓቸው ዲስክሪፕሽን ቦክስ ላይ ጽፍላችኋለሁ የነሱን ሊንኩን አረጋግላችኋለሁ አይ ሆፕ ዛሬ ደስ ብሏችኋል ከኔ ጋር እንጆይ አርጋችኋል ይሄን ተስፋ ማረጋው እንደዚህ አይነት ቪዲዮ ለመስራት አስባለሁ እንዴት ነው ኮድራችሁ ላይክ ማረጋችሁ አብራችሁ ስለቆያችሁ በጣም አመሰግናለሁ Bye.